ሰላም እንዴት ናችሁ? ዛሬ ይዤላችሁ የመጣው ቪዲዮ ምርጥ የፎሰሊያ አሰራር ነው። ይሄ ዘዴ ለየት ያለ ነው ከሌላ ጊዜ ከተለመደው ማለት ነው። ፎሰሊያ ብዙ ጊዜ ሲጠበስ ስንሰራው ከለሩን ይቀይራልና እንዴት ከለሩን ሳይቀይር አረንጓዴ እንደሆነ ጠብሰን እንዴት እንደምንሰራ ልዩ የሆነ ዘዴ ነው ማሳያችሁ። አብራችሁን ቆዩ። እሺ ፎሰሊያችንን በመቁረጥ ነው የምንጀምረው፣ ጫፍጫፉን ማለት ነው። ሀገር ቤት ብዙ ጊዜ በጣም ብዙ ጊዜ ነው የምናጠፋው። እንደዚህ ጫፍጫፉን ሲቀነጥሱ ነው የሚውሉት ቁጭ ብለውና ብዙ አስፈላጊ ነው ብዬ አላምንም እኔ እንደዛ ማድረግ። እንደዚህ ድርድር አድርገን ሳይዙን እኩል እንዲሆን አድርገን ጫፉን መቁረጥ እንችላለን። ከዛ ፎሰሊያችንን ከቆረጥን በኋላ እናጥበዋለን። ሳንቆርጥም ማጠብ ይቻላል እንደየምርጫችሁ። እና ምንድነው ማረገው እኔ አጥቤ ከዛ ስቲም አረጋዋለሁ። ይሄ ጣሙን እንደጠበቀ እንዲቆይ ያደርግልናል። ከመቀቀል ስቲመር ለሌላችሁ መቀቀል ትችላላችሁ፣ ግን ለጣም ስቲም የተደረገው ለጤናም የበለጠ ነው። ንጥረ ነገሩን እንደያዘ ይቆያል ማለት ነው። ከውሃው ጋር አንደፋውም። እና ለአንድ ደቂቃ ነው ስቲም የምናደርገው። ከአንድ ደቂቃ በላይ ብዙ ከቆየን እንትን ይላል፣ ምንድነው ከለሩ ይጠቁራል በጣም ከበሰለ። ከዛ እንደዚህ ሳህን ላይ ውሃና በረዶ እናደርጋለን። ውሃ በረዶ አድርገን የስቲም ያደረግነውን ፎሰሊያ እንነክረዋለን። ለአንድ ደቂቃ እንነክረዋለን። በረዶ ምንድነው የሚጠቅመን እንደዚህ በደንብ ቅዝቅዝ አድርጎት ከለሩን ሳይቀይር እንዲቆይ ያግዘናል ማለት ነው። እንደዚህ አረንጓዴ እንዳለ ግን ወዲያው ቀቅለንም ቢሆን ስቲም አድርገን ቁጭ ካደረግነው ይጠቁራል። ከአንድ ደቂቃ በኋላ እናጠፋዋለን። አውጥተን ውሃ በሚያንጠባጥብ እቃ ማስቀመጥ እንትን እንዲል ውሃው እንዲጠል በደንብ። ይሄ ጠፈፍ እስኪልልን ሌላ አትክልታችንን እናዘጋጃለን። ካሮት ልጠን በተመሳሳይ ሳይዝ ብናደርገው ቆንጆ ነው። ካሮቱን ስቲም ማድረግ እንችላለን እንደ ፎሰሊያው፣ ግን እኔ ስቲም አላረገውም ለዚህ ሬሲፒ ማለት ነው። ከዛ የፈረንጅ ቃሪያ እኔ ቀይና ቢጫውን የተጠቀምኩት፣ ግን ከለሩ ችግር የለውም። ያው ስናቀርበው እንዲያምር ነው እንጂ የፈለግነውን አይነት መጠቀም እንችላለን። ይሄንንም በተመሳሳይ መልኩ ቀጠን አድርገን ስላይስ እናደርገዋለን። ነጭ ሽንኩርት አንድ ራስ እኔ በዚህ ፈጭና እንደገና በቢላ አደቀዋለሁ። እንዳይታይ ከፈለጋችሁ ያው ወይ በብርጭቆ እንትን ማለት መዳመጥ። ትንሽ ጨው ነሰንሳለሁ ነጭ ሽንኩርቱ ላይ፣ ይሄ ለመፍጨት እንዲያቀል ማለት ነው። አንድ ራስ ቀይ ሽንኩርት፣
ቲማቲም ድልህ መጠቀም እንችላለን። እዚህ ጋር ለከለር ግን ያው ፍሬሽ ሁል ጊዜ ተመራጭ ነው። ፍሬሽ ምናረግ ከሆነ ደግሞ ሞላላውን አድርጉ። ሞላላው ቲማቲም ከክቡ ይሻላል፣ ፍሬና ውሃ አይበዛውም ውስጡ። ከዛ በድስት ወይ ደግሞ ጉርጉድ ባለ መጥበሻ ነገር ዘይት እናደርግና እናግለዋለን በደንብ። መጋሉን ለማወቅ እንደዚህ ስንጥር አድርገን እንደዚህ በብል ነገር ስናይ መሃሉ ላይ ሰምቷል ማለት ነው ይዛኔ። ከዛ ያጠለልነውን ፎሰሊያ እንጨምራለን እየቀነስን እንደ ብዛቱ። እና እዚህ ጋር ፍራይ የምናደርገው ለ1 ደቂቃ ብቻ ነው። ከ1 ደቂቃ አታስበልጡት፣ ግን እንዲያያችሁት ያስታውቃል እንደ ጨምደድ ነገር እንደማለት። እና እዚህ ጋር እንደምታዩት ምንም ከለሩን አይቀይርም፣ አረንጓዴ እንዳለ ነው የምንጠብሰው። አሁን 1 ደቂቃ ሆኖታል። እንደዚህ ጥፍፍ አድርገን ዘይቱን እናወጣዋለን። ያው እንደምታዩት እንደዚህ ቆንጆ ሆኖ ነው ክሪስፒ ሆኖ የበሰለው የተጠበሰው። ብዙ ጊዜ የኢትዮጵያ ምግብ ስናበስል ልቡ እስኪጠፋ ነው የምናበስለውና ያ ቢቀር እላለሁኝ። አትክልት ትንሽ ኮሽ ቢል ያዝ ቢያረግ ጥርስ ላይም ችግር የለውም። ጥሬም የሚበላ ነገር ነው። ከዛ ካሮታችንንም በተመሳሳይ መንገድ እንጠብሰዋለን። ያው ቅድም እንዳልኳችሁ ስቲም ማድረግ ትችላላችሁ፣ ፕሮሰሱን ያፈጥነዋል። ስቲም ለማድረግ ግን እንደዚህ ዝም ብላችሁ ብትጠብሱት ቆንጆ ነው የሚሆነው። ትንሽ ጊዜ ግን ይወስዳል። ከፎሰሊያው 1-2 ደቂቃ እያየን ማለት ነው። በደንብ ጥምዝዝ እስኪል ድረስ አንጠብቀው። ያው ቆንጆ ሆኖ ነው የበሰለው። ይሁት እንግዲህ ስቲል አረንጓዴ እንደሆነ ነው ፎሰሊያው። ከዛ በመቀጠል ቃሪያችንን ይሄን ለ1-2 ደቂቃ ይሄም እንደ ካሮቱ ቶሎ አልተጠበሰልኝም። 1-2 ደቂቃ እንጠብሰዋለን። በቃ እነዚህ ናቸው የሚጠበሱት ነገሮች። አሁን መጥበሻችን ወይ ድስታችን ላይ እኔ እዚህ ጋር አቮካዶ ኦይል ነው የምጠቀመው፣ ግን ቬጅተብል ኦይል የአትክልት ዘይት መጠቀም ትችላላችሁ። 1 የሾርባ ማንኪያ በቂ ነው። ለምን ስለጠበስ ነው ኦልሬዲ ዘይት አለው ቬጅተብሉ እና 1 የሾርባ ማንኪያ። ከዛ የፈጨነውን ነጭ ሽንኩርት እንጠብሰዋለን። እሳቱ በደንብ ይጋል እዚህ ጋር። ለምን ብዙ ጊዜ ምንድነው መጥበሻው ካልሰማ ውሃ ይተፋል ምግብ ስናበስልና እሳቱን ከፍ አድርገን ነጭ ሽንኩርታችንን እንጠብሰዋለን። ከዛ ቀይ ሽንኩርቱን እንጨምራለን። ይሄ ጠምዘዝ ነገር ብሎ ከበሰለ በኋላ ቲማቲማችንን እንጨምራለን። ቅድም እንዳልኩት ድልህ የቲማቲም ካለ እዚህ ጋር መክተፍ እንችላለን። ቆንጆ ነው የሚያደርገው። ሁለቱንም አንድ ላይ መጠቀም እንችላለን። ከለር ይሰጠዋል። ይሄ በደንብ ጥብስ ካለ በኋላ ቃሪያ እንከታለን። መጀመሪያ ቃሪያ ያደረኩት ለምንድነው ፍሌቨር በደንብ እንዲሰጠው ነው። ቲማቲሙ ላይ በደንብ መዓዛው ይኖረዋልና መጀመሪያ ቃሪያ እናደርጋለን። በቀጥል ካሮትና ፎሰሊያችንን የጠበስነውን እንጨምራለን። ፎሰሊያው ስቲል አረንጓዴ እንደሆነ ነው ያለው። እንደዛም ተጠብሶም ስቲም ተደርጎም ማለት ነው። እና ለ2-3 ደቂቃ እንደዚህ እናበስለዋለን። እኔ አሁን ይሄ ቺሊ ፍሌክስ ነው ማረግበት።
እንትን ማለመጨመርም ትችላላችሁ ግን ትንሽ ያዝ እንዲያደርግ ቆንጆ ነው። ወይ ቺሊ ፍሌክስ ከሌላችሁ የቃሪያ ድልህ አለ አይደለ ፔስቱ እሱንም ትንሽ ሳይበዛ እንዳያቃጥል እሱን ማድረግ እንችላለን። ከዛ ጨው ቅድም ነጭ ሽንኩርት ውስጥ ስላደረኩኝ ብዙ አይደረግም ትንሽ አንድ 2-3 ደቂቃ በቂው ነው ኦሬዲ ስለበሰለ ፍሌቨሩን ብቻ በደንብ እንትን እንዲል ነው እንዲዋሃድ ነው። ለጾም ወቅት እንግዲህ አሁን ጾም አይደለ እንደዚህ ሰርተን ለአይነት መጠቀም እንችላለን። በጣም ከለሩ ስናቀርበውም ያምራል። ጣዕሙ ራሱ በጣም ልዩ ነው። ቆንጆ ነው። ወዳችሁታል ብዬ ተስፋ አደርጋለሁ እና ሞክሩትና ኮሜንት አስቀምጡልኝ። አዳዲስ የሆናችሁ ደግሞ ለዚህ ቻናል ሰብስክራይብ አድርጉ። ኖቲፊኬሽን በተኗንም ተጫኑ። ሌላ ጊዜ ቪዲዮ ስሰራ ኖቲፊኬሽን እንዲደርሳችሁ። እስካሁን ስለተመለከታችሁኝ አመሰግናለሁ።